ከኋላችን ከጀርባችን የምትመለከቱት ግዙፍና ድንቅ የሶፋ ቤት የምታዩት ነው። በጣም ግዙፍ ነው። በጣም ያምራል። በር አለው፣ መስኮት አለው። ወደ ላይ 4 ሜትር ነው። ወደ ጎን ደግሞ ወደ 6 ሜትር ነው። ጥልቀቱም ወደ 4 ሜትር ይጠጋል። እና በውስጡ ሙሉ የቤት ቃ የያዘ መብራትና ውሃ ማንኛውም ለሰው ልጆች መገልገያ የሚያስፈልጉ ነገሮች መሰረታዊ ነገሮች ሁሉ የተሟሉለት ቤት ነው። ሶፋ ብቻ ሳይሆን የሶፋ ቤት ነው። በብረት ይሰራ በእንጨት ይሰራ ለአንድ አመት ያህል ውይይቱ እንደቀጠለ ነበር። አንድ አመት ያህል ፈጅቶብናል። ፋይናሊ የዛሬ 63 ቀን አካባቢ ስራው ተጀመረ። ለስራሽ ያለሽ ፍቅር ምን ላድርገው፣ ይህን ነገር ምን ላድርገው፣ የት ጋር ላስቀምጠው ከሚለው ነው የመጣው። ሙያዬን ማለት ነው፣ ሙያዬን እንዴት አድርጌ ልግለጸው ከሚለው ነው የመጣው። ከዛ መሰረቱ ብረት ነው፣ በጣም ጠንካራ ቆንጆ ብረት ነው። ከዛ በተረፈ ስፖንጅ አለው፣ የምታዩት ነው፣ ጨርቅ አለው። ውጭ ላይ ስናየው ማለት ነው፣ ውጭ የሚታየው ነገር በሙሉ ፕላይውድ እንደሱ አለው። ብረት ነው አብዛኛው ፓርቱ፣ ብረትና ስፖንጅ ጨርቅ ነው። ውስጥ ስንገባ ደግሞ ጅብሰን ቦርድ አለው። በሩ በዚህ ጋር ነው መግቢያው። በራችንን ከፍተን በቀጥታ ወደ ውስጥ እንገባለን ማለት ነው። እሺ፣ ያው በበሩ ትይዩ እንደገባን የምናገኘው ይህንን የመሰለ ኪችን ካቢኔት ነው። ቧንቧ መስመር ዝርጋታ በደንብ የተዘረጋለት እሳትም ቢመጣ ሊከላከል የሚችል እሳት ማጥፊያ ያለው፣ ሳከር ያለው፣ ማብሰያ ያለው። እዚህ ጋር ደግሞ ፍሪጅ አለው። ማንኛውም የምንፈልጋቸውን ነገሮች ሁሉ እዚህ ፍሪጅ ውስጥ መጠቀም እንችላለን ማለት ነው። እዚህ ጋር እንደምታዩት ሼልፍ ነው እና እዚህ ሼልፍ ውስጥ ደግሞ ኤሌክትሪክ መስመር ዝርጋታው በሙሉ እዚህ ውስጥ ነው ያለው። በዚህ በኩል የተዘረጋለት ማለት ነው መብራቱ። እዚህ ጋር የበሰለውን ነገር በቀጥታ እዚህ ጋር መመገብ እንችላለን። ዳይኒንግ ቴብል አለው። ከዚህም በኋላ ወደ ሶፋችን ነው የምንሄደው ማለት ነው። ይሄ የምታዩት ትልቅ ሶፋ ነው። ሲፈልግ አልጋ ይሆናል። እዚህ ጋር ተቀምጠን የሚረዳው ሳይሆን አንዳንዴ ሰዎች በማይረዱት መልኩ የሆነ ነገር ወይም ደግሞ ሰው የማያስበውን ነገር የተለየ ነገር የመፍጠር ፍላጎት አለኝ። ይሄ የሶፋ ቤት ከአስር ዓመት በፊት የታሰበበት ነበር። አሁን ደግሞ ላይ ወጥተን ያለውን ነገር እንመለከታለን ማለት ነው። ይሄን ይመስላል ስፋቱ፣ ውበቱ ይሄንን ይመስላል። ይሄን ድንቅ ነገር ነው የለም እንደዚህ የተሰራና ከአፍሪካ ኦሬዲ እዛ ጋር ሰርቲፊኬታችንን አስቀምጠናል። በአለም ታሪክ ደግሞ ለማስመዝገብ ወይም ጊነስ ቡክ ላይ ለማስመዝገብ ኦሬዲ ፕሮሰሱን ሄደንበታል። 12 ሳምንት እንጠብቅ የዛሬ 2 ሳምንት አካባቢ ተነግሮናል። ያ ማለት አንድ 10 ሳምንት ይቀርናል ማለት ነው። በዚህ 10 ሳምንት ውስጥ የሆነ ነገር ያሳውቁናል ማለት ነውና ያለውን ነገር በሙሉ ዲቴል ጽፈን እንልከንላችኋል፣ ኢሜል አድርገንላችኋል። እየጠበቅን ነው። በቃኝ ያልኩበት ጊዜ ባይኖርም ግን በጣም ብዙ ተስፋ ሊያስቆርጡ የሚችሉ የደከሙን ያዛሉኝ ጊዜያቶች፣ ሁላችንም ያደከሙን ወቅቶች አሉ። በጣም ግን አንድም ቀን ግን በቃኝ ብዬ አላቅም። የምንሰጠው ልናስቀምጠው ያሰብነውም ስጦታ ነው ለመንግስት አካል፣ ለአዲስ አበባ ከተማ አስተዳደር በስጦታ የሚሰጥ ነው።